አቤት ማለበል ተና አስተልል እንደምናላችሁ ተና ናችሁ እንደምናላችሁ ተና ናችሁ ተና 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 እሺ እንኳን ደህና መጣችሁ ግቧ ግቡ ዝም ብቻ ግቡ ዛሬ እዚህ ማስገበኛችሁ የንባብ ፍልስፍና ቤተ መጻሕፍት ትንሽ የተጀመረቻለች እነዚህም ቅርሶች ባህላዊ ሴቶችን የሚያንጸባርቅ የሚያሳይ ጅማሮች አሉ። ይሄ እንድታውል እሺ መሰረታችን ባህላዊ ነው። አንዱ ትልቁ ባህላዊ ሴታችን ቀደም ሲል የነበሩ እናቶቻችን አባቶቻችን አሁን ከደረስንበት ዘመን ያሸጋገረን እነዚህ ባህላዊ መሳሪያዎች ናቸው። እቻለውሞ ቢሉሞ እቻለውሞ እነዚህ መታዋቸው ልዩ ልዩ የግንባታ እቃዎች አሉ፣ የአናጺ እቃዎች አሉ። ጠቃላይ በዚህ በቤት ውስጥ የሚያስፈልጉ ነገሮች እዚህ ለናሙና አስቀምጠናል። ሙሉ ትጥቅ ይዞ ነው አንድ ወታደር ዝግጁነቱን የሚያሳየው። የተለያዩ የጦር መሳሪያዎች ሊኖር ይችላሉ፣ እነሱን የያዘ ነው። የባትሪም፣ ሳንጃም፣ ቦምብም፣ ክላሽ የምንዝበት እንትኖች እነዚህ ነው የተሟላ ለማድረግ ነው። ይሄ ደግሞ አሁን ወደ ስቶቭ ሳንደርስ ቡታጋዝ ይሄ ሁሉም እንግዲህ ሲጠቀምበት የኖረ ነው። ማሾ ይባላል። ይሄ አሁን የተሟላ መስታወት ስለሌለ ነው ማሾ እንዲህ ያደረጉ ነው። ይሄን ለመብራት የሚጠቀሙበት የነበረ ይሄ ቴክኖሎጂ ነበር እንግዲህ በዚያ ሰዓት። ዘመናዊ ናቸው ማለት ይቻላል። አሁን ለማሃላሽ ይሄ ደግሞ ፋኑስ ነው። ይሄን በተመሳሳይ በዚህ ውስጥ ያስገብቶ ልክ በዚህ መብራት ይጠቀማሉ። መሃል ላይ ሆኖ ቤተሰብ ይጠቀማል ማለት ነው። ስለዚህ ያሻገሩን ይህንን ተጠቅመው ነው። እንግዲህ ይሄ ቅርስ እንዳይጠፋ ነው ሐዋንዛ የተሰራ ነው። ዘመዶቻችን ቀደም ሲል ብዙ ማሽን ሳይኖር ወፍጮ አዘጋጅተው ነው ያሳደጉን። ያንን ለማሳየት ነው። ልጆች አውቁትም። አሁን ያሁኑ ልጅ ባውፈጣንም ይታዘለው። እኔ ልጆች እንግዲህ ከአንዷ በስተቀር ሁለቱ በዚህ ነው ተጠቅመው ያደጉት። ይሄ አንቀልባ ይባላል። ይሄ ዛጎል ነው። አዎ ጌጥም ነው። እንደገና ደግሞም ለማት አዎ እንቅልፍ እንዲወስዳቸውም ለነሱም እንትን አዎ ድምጽ እየተሰማ አሁን ዘመናዊ እንዲያልንም እናጫውታቸውን በዚያ መልኩ የሚገለጽ ነውና ዋናው ቅርጽም ነው። ይሄ ባህላችን በዚህ ነው እንግዲህ ሁሉም ታዝሎ ያደገ አብዛኛው በእኛ እድሜ ክልል ያለው ይሄ እንዳይጠፋ ከሚል እንግዲህ ለማሳየት ተመኩ። እነዚህን በክብር ሰጥቼ ነው አሁንም ያስቀመጥኳቸው። በዚህ ገንቦ ጠላ ተጠጥቶበታል። ይሄ ዋንጫ ነው የሚባለው። ስለዚህ አንዱ ባህላችን ደግሞ በዚህ እንግዳ ሲመጣ የምናስተናግድበት ይሄ ነው። የአሁኑ ትውልድ አውቆም አሁን ግሬራ ምንድን ነው አሁን ቅል ነው የሚል እንጂ ግሬራ የለም። ማንሳት ትቸገራለህ። አሁን ይሄ የትም አሁን አይገኝም። ስለዚህ ቅርስ ካው የድሮ ምንድን ነበር ይባል ይሄን ያሳያል ማለት ነው። በገጠር ብንወጣ በዚህ ነው፣ በዚህ ይጨለፋል። ይሄ እንደ ሳህን እንደ ግራም ሳህን ነው የሚቆጠረው። ይጨለፋል፣ ለዚህ ፈተፈታል። ይሄ ሚኒሊክ መጠጫ ማንም በታሪክ እንትን ሊል ይችላል። ይሄ ነው የሚኒሊክ መጠጫ ነው።
ይሄ ሽክና ነው ወሎ አብዛኛው ወደ ሰቆጣ አካባቢ ተቆምበታል እቺ ማስቀመጫለው እንደ አድርገ ይዘ ማስቀመጫን ምታደርገው አንዱን በግ ሙሉ በሙሉ ማያዝ የሚችል ማለት ነው ይሄ እንግዲህ ዘመዶቻችን በዚህ እየሰሩ እንግዳ ሲሸኙና እኛንም ያሳደጉ በዚህ ነው እንግዲህ ቤተሰብ በአንድ ላይ ሆኖ ያገኘውን በዚህ ተሳትፎ ተጎራርሶ ሚኖር በርግጥ ዘመናዊነት ጥሩን አመጋገብ ቢሆንም ፍቅርን የሚያመጣው ይሄ ነው ትልቁ ሴታችን በአንድ ላይ መብላት በአንድ ላይ አሁን ዛሬ ሀገር እንዲበተን ያደረገው አብሮ መኖርን አብሮ ያሳያል ይሄም ደግሞ ያው ጥሩምባ ነው ይሄም አንዱ ትልቁ ባህል መሳሪያ ነው ማሲንቆ ደግሞ ተሻሽሎ አሁን ባለው ሁኔታ ላይ እዚህ በላይ ደግሞ አሁን እየደረሰ ይኖራል ይሄም ደግሞ በቆዳ እንግዲህ ያዘጋጀውን ለማምጣት ይሄ ዘመናዊ ክራር ነው የሚባለው ዘመናዊ ነው የሚባለው ይሄ እዚች እንዝናናለ ማለት ነው ዋናው ምንድነው እኔ ይሄ ሙያውን እንድችል ሳይሆን ምን ይሃል የሙዚቃ መሳሪያ ባህል መሳሪያ አለን ከዚህ ወደ ቴክኖሎጂ ዘመን አሁንም ሁሉም እየጎበኘ ያለው እጪ ዜጋም ይሄን ስለሆነ ማለት ነው እሱ ለማሳየት ነው ኮማንደር ጋሻው አለህ በ86 ዓመተ ምህረት ፖሊስ ነው ተቀጠርኩ አብዛኛው ደብረ ታቦር ላይ ዞን ሰራተኛ አስተዳደር ሰርቻለሁ የዞን ሰራተኛ አስተዳደር ሪከርድና ማህደር ኃላፊ ሆኜም ሰርቻለሁ ደብረ ታቦር ላይ ጋይንት ደግሞ አስተዳደር ፋይናንስ ኃላፊ ሆኜ ለአምስት ዓመት ሰርቻለሁ ከዚያ የደብረ ታቦር ከተማ ፖሊስ አዛዥ ሰርቻለሁ የፋርጣ ፖሊስ አዛዥ ሰርቻለሁ አሁን ደግሞ የዞን መንገድ ትራፊክ ዋና ክፍል ኃላፊ ደርሻል 29 አመት ሆላ ያክልኪያል ኢለሽሙ ወጀናው ይግባ በረከት ኢለሽሙ ወጀናው ኢመሪ ምር ወክቤ ኢመር ወክቤ የዳኮኛ ጣላ ተክቤ ጀመርኩት እነዚህ በወላጅናቴ ስጠቀምባቸው የነበሩ ናቸው ይሄንን ቃ በሌላ በጎማ ሊቀየር ሲል ተሰባስቦ ወደ ሌላ ቦታ ሲሄድ እንዴት ለምን ይበላንበት የጠጣንበት ቅርስ ለምን ይጣላል ከሚል ነው ያው እንደምታዩት ዘመናዊን ይመርጣል አብዛኛው ከዛ በኋላ ብዙ ነገር አስተዋወስኩና የእናቴ ቃዎችማ በክብር ይቀመጣሉ የሌላውንም ባህል ቃዎች አሰባስቤ ወደዚህ የባህል ቃዎችን ማዛመት አለብኝ ባህል ቃዎች ስለሆኑ መጣል የለባቸው አሰባሰብኩት አሲናብል በገና ጨዋታ አሲናብል አይቆጥን ጌታ እንግዲህ ከ550 በላይ መጽሐፍ እንደነበረኝ ነው ቀደም ሲል ሰዓት እዚህ ጉረቤት ተነስተው ከ150 በላይ መጽሐፎች ተብለዋል አዎ እና አሁን አለ አሁን ብዙ ይሄ ማንበብ ከቻልኩ በቂ ነው ከ350 በላይ አለ አሁን እዚህ ፍሬ ነገር ያለው ይሄ መሰረተ ሃይማኖት አሁን ልዩነቱን ቁርአን ይሄው የእስልምና ተግባራቱ ምርሆቹ ልዩነታችን ከኦርቶዶክስ ጋራ አንድነታችን በጣም የለየሁበት ነው እኔ አሁን ኦርቶዶክስ ነኝ ግን ለምንድነው ከዚህም ጥሩ ነገር አለ በቃ ጥሩ ነገር ስላለ ከኛም ጥሩ ነገር አለ ከዚህም ጥሩ ነገር አለ አይ ቋንቋ አረብኛ አለ ኦሮምኛ አለ ትግርኛ አለ ኢትዮጵያዊነት ይሄ ነው ኢትዮጵያዊነት ሞስትሊ ሁሉንም ማወቅ ጥሩ ነበር ግን በቃ ባጋጣሚ እኔም ልጆች ሁለቱም ኢንጂነር ሲመረቁ ጅማን እየደረሳቸው እንዲያውቁ ነበር ያው ይዘው እንደሄዱ ነው የትም ቦታ ሲደርስ ቋንቋ ጥሩ ነው ኢትዮጵያዊ ነኝ ለማለት
بيتوبي أوس يالله تبيه بيرسويش معك فريق جدنا. إني كتولع جرك بيتسومي ولا جدالنا. ينبع فلسفة النانو. مواقع ترونه. يه تلك سبيشال فريندنا. بس عاف ترف ساعة جزين سنة باك المتن بنانب بترو وندم ترو قادنيا ترو قلبتنا ميل مين تال سترينجز نمي أدرك. بتعم. تنب بالله. دعمو دكام سمتا وده موسيقى تيد الله وده ليلو شنا قرش تقول إني الله نحيوت كن بزي ملكنه على بالي بوتا كم هيت ما هم ببنو ينباو فلسفة الناني سانة بايتو لجوا تشان بالو ريفرنس متوزي وصدال سوس لجوا تشالي سوس تون ترو تيتنو الله شو عند ولا تينجنرو تشالين عند دمو تيت متتابك ترو تماري الله شيء سوس تمو تيت ما نجوا نحن تمرت أركاهم كونسنا منكر هذي بمان ببني أجنوت أني بركات ديجريم دبلوما مسجل بمنم تعمل أركاو يا ركاو تبمن دنو هذي كتير بمعني أشوا ريسيرش هذي نوع هون ما وتو ده هم بس هاي ريسيرش بكل زينيا زجاج جو تالي بنجلي زينيا ريسيرش بكار أكسيدنت هذي هو يني بمعنا بوم على بتمرت قبل تعيد اللي معني وتو نا هني عند ساسا إني غري هو أنا ومن دنو عندنا ما أنبب سلالة بي بيتسم ما جنب سلالة بينو هني كتولا جرك بيتسمي ولا جدالنو هولم دياب وتر ساعات وجزين نيتك أمنو نات اللكسة يا درجال أنكار يا درجال أستوى يا درجال أزاي نورو يا درجال ما هو كمالته نات اللك مساريانو يا علم تلك مساريانو ما أنبه هو كات تلك مساري إن السفر كسر البجمرو دو المست هامست عمت مالتنا عبرن ينور نسويشنا هنا زي زي جبمرو نتوه وقال سلازش كفل بونات عندك زي ساعة دقا تكسطو تنقاق تن سنمتا ساعة يبال لون يوات عنان تن سنل بزونا قر سنل يعني نون دزيه بزي من قد يتراك ما سایر کل نگری یه سبب سبب مهمونه میل مالت فلگو روس که مالت یه درس کردنی نه ساسی نسبه زگات همیشه چوند. اند استامت هم استامت بلد وارلونی ابران آفر فرشتن نه دگنا اساس دیجوالو سینور کن تازج دسو آزاین باست ساسو و دمت فون نگریم میاسد یه تشکگرتونیم میردا سو مهمونه آکالو نیل تاو که میل سوای دادم راسو ماو كيف أدقال يعني ببون دقمو ما تقبري فادقال بيتا مصاحب سيما سارتهم ناقرو نال ولا تجيزي ما تتشاي تشوالو يعني يزون يسرايد طالافينو وما درقاشو انقدي يعني دروم كوري الفو بتاقباري تشوالو لبوليس تقوام بتام وسان يهونا سونو لوجيكالي بلوجيكي مامن سونو بوليس تقوامن ودي جندهد ميادرقاي بحاري وچالو تيسو باك ميليتري يودال ازي كا ليلوش كاري ليم سلسرا ايودن باكا راسين بسو تاكتش ساي يسو بيتسابوش دلنجوش ناچو مكنياتوم نيا ولا جوشاچن تتاك موبت تقل قلوبت يالفو تنكا ين يلجوتش أهون يالون نونجي متو أيتو هي هي بالال تبلو يموك الدليل لا تشوم ييندان داش يسويتوش يسويتو سبوش دعمو بزونا قروش نزيه اللوتر ولا جو تشين السنة راسون جمرو تقل قلوب بتش اللفوتن ليلا سايت أيكو أو كول ليلا مصر داتي ميشلو بتن الدريا جينيو سلهونة ني أنا تلمن ناجر ني كذي يك أنه بيت ناجر بنورهن. أهون ني كوماندر لجوج ولا تو إنجنر ناتشوا عندنا وقت يتيجي تبقى شنو إنجنر عنده ما هون جماعة إنفرستي لاي ما مرنا برج نات كمل كم زر مل كم فريق جنيا لي با إلى لو باتو تشاتشت لمن كعباتو هاي يتشون يمان بعد ما سوى أسفته كذي سيدرسو قبرك كوي الزرعون يأكل السجن يزرعون سلاج أدا السم هنا إني عبرن سلاج دقر وستيد دسر ولكن نزينك أو شنا أو كشوال يرجع ترى شو يتعلنا شنو ألفين هذي درسن السرق مو ساينك
እንዴት ተሳክቶለት ይሄን ሁሉ ማጣራቀም እንደቻለ የሚገርም ነገር ነው። እናንተም ሳትገረሙ አትቀሩ። ስለዚህ እኔ ይሄንን የሚያሰፋ ካለም ቢያሰፋው አብሮ የማይበላበት ጊዜ ደረሰን። ለምን ባት ይመጣ ሞሰብ ጠፋ። ይሄን ታሪክ ይሄን ትፍሲት ለትውልድ ለማስተላለፍ በመጣሩ ከሱኛ ብዙ የሚቀረናል ለድንማር ይገባናል። በዚህ ላይ ደግሞ በስራው ላይ ያሉ ባህልና ቱሪዝም ወደዚህ በርዳ መተው ዳሰው ይሄንን እንዲያሰፉት መስሎ አንዱም ያሳዝነኝ በጣም ባለቤት የሆነው ሰው ይሄን ያለ መስራት ራሱ አንዱ እሱ በጣም ያሳዝነኝ ነው። በጣም ምን እየተሰራ እንደሆነ ማለት ለማየትና እነዚህ ለመጎብኘት ጌታ ያነለኝ እሷ ላይ ፎቶ አለች ያነለኝ በጣም መጥቶ አይቶ እኔ ቤት ሙዚቃ መሳሪያ የለለ አንተ ቤት አለ ያለኝ እና ምንድነው አለ ቅርስ ነው ለምንድነው የሚጠፉት የድሮ ቅርሶች በዘመናዊ ሊለወጡ አይገባም በክብር መቀመጥ አለባቸው አልኩት። ገና ነኝ አሁን ገና ሰፋውላው ምቾን የታጠቼ ነው እንጂ ወደ ሌላ ወደ ተለያየ ቦታ መጓዝ ቢሆንና ትልቅ ቦታ ባገኝ ከእውነት ነው እኔ ብዙ ነገር ማሳየት ፈልጋለሁ። እንደውም ቢቻል ወደፊት በርካታ መጻፎች ቢኖርኝ ይማስነበብ በቃ ብዙ መጻፍት ማያገኙአሉ ደና ተማሪዎች ማስነበብም አንድ ትልቅ ነገር ነው። ቅርስ ቃዎችን ሁሉንም ክልል ብንይዘው አንድነት ያመጣሉና ይሄን ፍቅርን ለመግለጽ ባህልን ለማሳየት ለማስተማር ነው። በብዙ መንገድ ቢታገዝ ጋሸውን የጋሸውን ተሞክሮ የሚወስድ ካለ ብዙ ለሀገር የሚጠቅሙ ሰዎች በሙያው አገልግሎት መስጠት የሚችሉበት እድሉ አለ። የሚጠቀሙበት ከሆነ ከሱ መማር ይችላሉ የሚል ሐሳብ ነው ያለው። ትውልድ ምንድነው እነዚህን ሲያውቅ ነው ፍቅርን የሚያመጣው አንድነትን የሚያመጣው ኢትዮጵያዊነትን። የደቡብ መጠጫ እኔም እንድጠጣበት መሆን አለበት። የኦሮሚያን መጠጫ የትግሬ መጠጫ እኔ እንድጠጣበት መሆን አለበት። እንደዚህ ይላልና አብረን እየበላን እየጠጣን ነው ጠላትን ሲመለስ ምናውቅ። ስለዚህ አንድነት ተበተነ ኢትዮጵያዊነት መበተን የለበት። ስለዚህ እንዳንበተን ምንድነው ለአንዲት ሀገር መሰረቱ ፍቅር ሰላም አንድነት ያስፈልጋል። ይሄን ምን አሳይ ደግሞ سنከባበር ነው። እንከባበረው ደግሞ ባህላችን سنከባበር